ሳቂ ሞት ነው ዘንድሮም ራ ማረኛም ኢትዮጵያ ውስጥ ጀመር ነው ስትሉም ነን አንደኛ ያንዳንድ ሸት ነበር ሽማልጋ ወራሽ ሲወጣ ምን ነበር ኩኔ መድረክ ላይ ምን ገና ጡጦ ስትባ እናቴም ነሽ እህቴም ጓደኛዬም ደለሴ መን ይቅሙኛን ሽም ብሉ መላንቻ ሲዛለው ነብሴ ሰላም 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 ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ዛሬም ኮሜንት ላይ በጠየቃችሁ መሰረት እንግዲህ እዚህ ጋር ምን ይላል? ፓምፍሎን ዘ ቢሊንግ ፕሊስ ይላል እና ፓምፍሎም አድርግበት ፓፓ ይላል። እንግዲህ የፓምፍሎምን እንግዲህ ሁለት ሙዚቃዎች ዘ ቢሊንግ የሚለውና አንድ በራሳችንን መርጣለን። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። ያው በላይሬክስ መሰረው ያው ታቁታላችሁ በጣም የፓምፍሎም ከባድ ነው አነጋገሩ ምናና ትንሽ ለሚያስ ስለሚከብድ ያው በላይሬክስ ያረግን እንሰራዋለን። ወደ ቪዲዮ። ሳቂ ሞት ነው ዘንድሮም ራ ማረኛም ኢትዮጵያ ውስጥ ጀመር ነው ስትሉም ነን አንደኛ ያንዳንድ ሸት ነበር ሽማልጋ ወራሽ ሲወጣ ምን ነበር ኩኔ መድረክ ላይ ምን ገና ጡጦ ስትባ ያንዳንድ ሸት ነበር ሽማልጋ ወራሽ ሲወጣ ነበርኩኔ መድረክ ላይ ገና ጡጦ ስትጠባ ከባር ነው ስላችሁ ነበር በእውነትም ዝም ብዬ የምትሰዋችሁ ምሙነታሽ እንፋለች ነው ብዬ ዝም ያልኳችሁ ስላችሁ አሪፍ ነው ግን የህዝብንም ጆሮ ማደከማችሁት እንጂ ማለመደም ዘንድሮ ስላችሁም አሪፍ ነው ግን የህዝብንም ጆሮ አደከማችሁት እንጂ አለመደም ዘንድሮ ማለት ያው አሁን የሚወጡት ዘፈኖች በብዛት የሆነ አሪፍ ይመስላሉ ምናምን እንትናችሁ አሪፍ ነው ግን ላይክ የህዝቡን ጆሮ ግን በቃ ይሌላ አደከሙት አልተረዱንም እንድሩ ያስተመልከት ገና ሁን ምን ማለት እንደሆነ ራፕ ሙዚክ ላይ ማጭ መማሳት ፋሪገን ሳይሁን የምትሰብከውንም ነገር መስጥሳውለው በተግባርም የራስን ግጥም ካጻፍ ራፐር ልትባላይ ግባና ተጋርማ ሄድ ግጥም በላይ ካቱን ሲሰማ ምናችሁም አልተመቸኝም ተሸውዷል ከተማው ፓምፍሎም ትለያለች እኮ እውነት ምናችሁም አልተመቸኝም ተሸውዷል ከተማው። አሁን ለምሳሌ የሆነ ደስ የማይል ዘፈን አለና 50 ሰዎች አሉ። ከ50 ሰዎች ደስ የማይለውን ዘፈን 40 ሰዎች ከወደዱት በቃ ደስ ባይል እንኳን በጣም አሪፍ ዘፈን ነው ተብሎ ይታሰባልና ተሸውዷል ከተማው ያለው እዚህ ጋር ነው እንግዲህ። እና ሁለት ኮርድ ይበቃኛል እና አንድ ማይክሮፎን ኮርድ ማለት ይሄ የማገናኛ እንት ነው እና አንድ ማይክ ይበቃኛል ለኔ። እስቲ እዚህ ጋር በጣም ካርማ ሄድ ግጥም በላይ ካርቱን ሲሰማ ምናችሁም አልተመቸኝም ተሸውዷል ከተማው ሁለት ኮርድ ይበቃኛልና አንድ ማይክሮፎን የእናንተ ሙዚቃ ማለም በጭንቅላት ለማቆም መጨረሻ ላይ ሳካ ፈገግታውን ሰፊ ነው ደቂቃች ደርሳለች ዝምታይ በቂ ነው ሰውን ዝም ስትለው የራስን ተረት ያምላል እንደ ክብር መወሰዱን ስሜታችሁን ከነካም ደጥፎ ከካሪዎች ማርጊያችሁን ከመጣም ከልጅነት ጀምሮ ምራፕ በማርኛም እንደ ቤቴ በቆጥሮ ምነበርኩኝ ብቸኛ ሁን ቢሆን ምን ያንደኛ ምነኝ ማለቴ ግን ሳይሆን መታሪግን ማይሰረዝምም ላልገባውም እስካሁን መጀመሪያ ምራፕ ቡድን ነበር ኢትዮጵያ ምነበሩ ምማፍሶችም አልጋ ወራሽ አንደኛ ኪምበራት በሁለት ሴፉን ፓምፍሎን የማያውቅ ስለ ኢትዮጵያ ራፕ ታሪክ ማመስመት ኪምበራ 12 ሴፉ ፓምፍሎን የማያውቅ ስለ ኢትዮጵያ ራፕ ታሪክ 5 ሳንቲም የማያውቅ ጀስተኒን ካላወቃችሁኝ እናንተ ምንም 5 ሳንቲም አታውቁም ነው ስለ ኢትዮጵያ ራፕ ሳንቲም የማያውቅ ተጣባው እንኳን ይመጣል ከናንተ በላይ ቤትም ፊደልስ ቁጥሩ እናንተ ምነክች ያለው ስሜትን ስንቱንም ህይወት መንገድ መፓምፍሎን ለቀየረምም ጎዳና ሄደ ጠይቅ መሰክሩልኛል በደንብ እኔ ፓላ ለምትመጡ ምተስፋ ፍጪ ትውልዶችም የኔን ካላት እናችሁ እናችሁ እናንተ ከንቱዎች What did he say? ከኔ በኋላ ራሱ መመጡት ራፐሮች የኔን ሙዚቃ ካላዳመጣችሁ እናንተም ናችሁ ከንቶች። ይሄ ከባድ ነው። ምን ትሉታላችሁ? እስቲ ለዚህ ኮሜንት ላይ አስቀምጡልኝ። መጨረሻ ላይ ሳካ ፈገግታውን ሰፊ ነው
ለሚያንቺ ደርሳለች ዝምታይ በቂ ነው ሰውን ዝም ስትለው የራሱን ደረት ያምናል የሽብራችሁ ዛሬ ኦኬ ሰውን ዝም ስትለው የራሱን ተረት ያምናል። ይሄ ከባድ አባባል ባይዘው ግጥማ ምናምን እኮ ይደለ ፋስት ናት እንደዚህ ነገር ላይ ምና በጣም በቃ አላት። እዚህ ጋር ስታክ አድርጓል። እንግዲህ ለዚህ ቪዲዮ እንግዲህ እኔ ሬቲንግ ሰጠው። ለዚህ ግጥሙ በጣም አሪፍ ነው። ያው ታለንትር ነው፣ ፓምፕ ነው፣ ቢቱም ተመችቶኛል። ምንም ልል አልችልም። በቃ እኔ ከአስር ዘጠኝ ሰጥቼዋለሁ። እና ወደ ሁለተኛው ስንሄድ ደግሞ እንግዲህ እዚህ ጋር ሀበሻዊ ነሽ ውድ እህት ሰላሙኝ እንግዲህ በብዛት ቲክቶክ ላይ እንትን ብሏል እና ቲክቶክ ላይ በብዛት ሰው ትሬንድ ነበር የሆነ ሰዓት ላይ እና እሱን ሪያክት እናደርጋለን። ይሄኛውን ዘፈን ባይዘወይ ከሆነ ቻናል ላይ ነው ያገኘሁት። የለም የእሱ ቻናል ላይ 12 ትራኮች ምናምን አሉ እና ላይሬክሱም ስለያዘው ዝም ብሎ ከሆነ ቻናል ላይ ነው ያገኘሁት። ግን በቃ አንደኛ ምለው ከፓምፍሎም ዘፈን እንዳለ ማለት ነው። በቃ አንደኛ ምለው ይሄ ነው ለኔ ማለት ነው። እና በጣም የተሰማደትም ይሄ ይመስለኛል። አበሻዊ ነሽ ውድ እህት ሰላሙኝ ጠና ይስጥልኝ እህት ምንግዝም ከነጋ ሁኝ እናቴም ነሽ እህቴም ጓደኛዬም ደረሴ መኔ ቅሙኝ አንቺን ብሉ መላንቻ ሲዛለው ነፍሴ መላ አድርገው ዘመኑን አንቺን ብቻ አይደለም እንደዚህ ማሰቃይቶ እዚህ ላይ ያደረሰል እንዳጠረንም አውቅ ወል ያጣሉን የጠራሉ በፍቅራችን መሀል መሳ ይሄ የአነጋገር በጥበብ ቅድምም ተናግር ያለው የሆነ እንትን ላይ የሆነ ቪዲዮ ላይ ተናግር ያለው ይሄ በቃ የአነጋገር እንትኑ ቀለሙ አለው። በቃ የራሱ የሆነ ደስ የሚል ነገር አለው እና የሚገልጽበት መንገድ በጣም በቃ እዚህ ጋር ምን እንደምል አላቅ። ውድ እህት ሰላሙኝ ጤና ይስጥልኝ እህት ምና ከነ ዲሲፕሊኑ ሆኖ በቃ አለው። ዲሲፕሊን አለው፣ ሙድ አለው፣ በቃ ሁሉም ነገር የተሟላለት። ግጥሙም ደግሞ ግጥሙ በጣም አሪፍ ነው። ምን እንደምል አላቅም። አዘም ይጠላሉ ምንም ሆነ ምንም ግን ጌታ ከኛ ጋር ነው አሳልፎ አይሰጠንም መስሉንም ከቀረን ነው ችላ ችላ ግን ስካል ያመጣንም ይችላል ሊያድነን የመጣው አምላክ ሊገለንም ይችላል የኔ አላማ አንቺ ነሽ ያንቺ አላማ እኔ አልቻልኩም። በቃ እዚህ ጋር ራሱ በቃ ትክክለኛ ዲፕ የሆነ እንትን አለው። አሳልፎ አይሰጠንም መስሉንም ከቀረብ ነው ፈጣሪን ከቀረብ ነው ችላ ችላ ግን ካልን ሊያመልጠንም ይችላል ሊያደነን የመጣው አምላክ ሊገለንም ይችላል። በቃ እኔ ምንም ቃላት ይችላል ሊያደነን የመጣው አምላክ ሊገለንም ይችላል የኔ አላማ አንቺ ነሽ ያንቺ አላማ እኔ ልሁን እጅልሽ ተያይዘን ማዳም እናይፋን ይሁን ፈተናው ከቀረብኝ አሁን አልሳሳትም ትሩም ጎም ሆነ ቀጋም ድጋሚ አልሸወድም የኔ አላማ አንቺ ነሽ ያንቺ አላማ እኔ ልሁን እጅልሽ ተያይዘን ማዳም እናይፋን ይሁን ፈተናው ከመጣብኝ አሁን አልሸነፍም ትሩም ጎም ሆነ ቀጋም ድጋሚ አልሸወድም ይላሉም ቆንጆ ነሽ ስሰማቸው ሳዳምት ሳስተውልም ስረዳቸው ስለአንቺ ምንም ጅነት ወይ ኩራ
በቃ እኔ ምንም ልለው አልችልም። ይህን ሰውዬ እንግዲህ ወደ ሬቲንግ ስመጣ ቢቱ አሪፍ ነው፣ ፍሎ አሪፍ ነው፣ ታለንትድ ነው፣ ግጥሙ አሪፍ ነው። በቃ ቪዲዮ ብቻ ነው የቀረው። ቪዲዮ ቢኖረው ደግሞ እኔ እንጃ። በቃ በጣም በቃ ብቻ ከአስር ለዚህ ቪዲዮ እንግዲህ ከአስር ሰጥቼዋለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።